ኢየሱስ ጋር መጣትና ሞት እንዲፈረድባት በኃጢያቷ ምክንያት ያው በእነሱ ቤት እነሱ ኃጢያት አልሰሩ እንደዚህ አሉት። ምን ትላለህ አሉት። ሞት ፈርደንባታል ኃጢያትን ስታደርግ አይናችን አይቶታል። እንደፈጣፊ እንኳን ምራት የሌላቸው የራሳቸውን ሳዩ የሰው ሚታያቸው በፊቱ አመጣት ያጣደፈት ልባቱቱ ጋር እድሉ ደርሷት እንደነሱ ሳይሆን ተግራት ሙት ጌታ በሰላም ይጃላታ ታድያት ወደ ላይ አመታትን ቆጥሮ የልቧ ስብራት አንገቷን ያስደፋት ከሰላሳነሳት አልገፋ ሲላት የኑሮ ዳገት ባዶነቷ አበስቶ የብቸኝነት የኢየሱስን ዝና ከሩቅ ስሰማ ፋሷ ልትቀባን ወጣች ከከተማ ባለመድኃኒቶች አንከራተቷትን የኔ አባት ያንተ አባት ከበረ ምህረት ነው የምህረት ዘመን ባይሆንልኝ ለኔ ማን ያስጠጋኝ ነበር በስቶፒንግ ኩነኔ ደግሞ ያዳምጣል የልቤን ትርታ አንገት እንዳልደፋ አንዴ እንኳን ላፍታ በአይነ ቁራኛ ትላንትና ያዩኝ ኢየሱስ ጎበኛኝ ጠጋጠጋ ሚሉኝ ሲድራ ኢየሱስ ፍቅሩ አለቀና የተረሳን ማሳብ ማክበር ለማዱ ነው። ተመጨረሻ የቱ ጀግና ነው ወጆን ያልሰጠው
አባየና አይቶ ያልተነከተው ለከተለ በቃ ያላለማነ የኢየሱስ ፍቅር አሸናፊ ነው ታጫጫ ሲቆማርከ ባፈቅ አባረከ ምን አይነት እርናውጫ ሰከ ወራ ሄዳ ወራ ያቱ ጀግናና ወጆን ያልሰጠው አባየን አይቶ ያልተነከተው ለከተለ በቃ ኢየሱስ ፍቅር አሸናፊ ታጫጫ